سلام تينا استلني ودنا يتكبراتشو يه چاينا لي بيتا سبوچ بالاچو بات سلام تينا يبزالاچو باگروستنا بچاگر يالاچو ديتوپيانوچو باملو ديتناچو سلام ناچو بزاري فيديو مننايو እንዴት አድርገን የቡክ አካውንታችን አድሰንስ አካውንት ላይ መሙላት እንችላለን ደሞ ዴት ነው መሙላን ምንም አብረን የምናየው ሆናል ማለት ነው መልካም ቆይታን ደሞ ተስፋአለኝ እንደምጠቅማችሁም ተስፋአለኝና እንግዲህ ይሄን ቦታ ያልሞላችሁ ኢንፎርም ያልሞላችሁ አሁን ቶሎ እንድትሞሉ አሳስባችኋለሁ ማለት ነው ይሄን ስቴፕ ላይ ያልደረሳችሁ ደሞ ቪዲዮን እስከመጨረሻ ብትመለከቱ ለቀጣይ ስቴፕ ይሄን መሙላት ስለማይቀርባችሁ ስለማይቀር በታዩት ይጥቅማችኋል ብዬ ስለሚገምት ተከታተሉ ማለት ወዳሉ ማለት ነው ቪዲዮው ከተጠቃሚ ሆኖ ከታያችሁ ላይክ አድርጉ እንዱላ ሌሎችን እንዲደርስ ደግሞ ሼር ብታደርጉ ደስ ይለኛል በቀጣይ የቻናሌ ቤተሰቦች አሁን እንግዲህ ቀጥታ ፎርም ወደ ምን ሞላበት ቦታ ወስዳችኋለሁ ማለት ነው ቪዲዮውን ተከታተሉ እስከመጨረሻ በመከታተል እናንተም ልክ አንድ ባንድ ቀፎ ያያያችሁ ዩኒፎርም ምን በጣም ቀላል የሆነ ነገር ነው እና ግዴታ ደግሞ ይሄንን ማስገባት ይኖርብናል ማለት ነው ስለዚህ ይቀላል ነው በአንድ 5 ደቂቃ 10 ደቂቃ በማይፈጅ ውስጥ የምትጨርሱ ፎርም ነውና ይሄንን በጥንቃቄ በመሙላት እንግዲህ አካውንት ነምበራችሁን ከአዲሰንስ አካውንታችሁ ጋር ማያያዝ ማለት ነውና ይሄ በጣም ቀላል የሆነ ነገር ነው እንግዲህ ምናልባት ጥያቄ የሚሆንባችሁ ቦታም ካለ ኮመንት ላይ መጻፍ ትችላላችሁ ማለት ነው ስለዚህ አሁን ቀጥታ ክሮማችንን ከፍታለሁ ክሮም ከከፈትን በኋላ ምንድነው ጎግል አዲሰንስ ዶት ኮም እንላለ በጎግል ላይ ሰርች ማድረግ ትችላላችሁ አለም ደግሞ ክሮም ላይ መግባት ትችላላችሁ ማለት ነው ስለዚህ እኔ በክሮም ገብቼ ጎግል አዲሰንስ ዶት ኮም ልበለውና ልክ እንደዚህ ስለው ያው በፊት ስለገባሁት እኔ መጥቶልኛል ማለት ነው ለእናንተም ሊመጣ ይችላል ስለዚህ እዚህ ገባለሁ ሰርች አድርጌ ገባለሁ ማለት ነው ልክ እንደከፈትኩት እንደዚህ አነ ዝርዝር ይመጣልኛል ማለት ነው ይሄን ቦታ ታቁታላችሁ እንግዲህ የማንነታችን ዱ ደግሞ አድሬስ ቬሪፋይ የምናደርግበት ቦታ የሚከፈቱልን ቦታ ስለሆነ ማለት ነው እና ቀጥታ ይሄ ከከፈትን ይሄ ከመጣልን በስተግራ በኩል ምን አለ 3 ነጠላው ዘረሶች አሉ ወይ ደግሞ መስመሮች አሉ ማለት ነው ከነሱ አንዴ እሱን ቦታ ጠቅ እናረጋለን ልክ እሱን ጠቅ እንዳደረግ ዝርዝሮች መጥቶልናል ከመመጡልን ዝርዝሮች መካከል እዚህ አከባቢ ፔመንት የምትላለች ፔመንት ዘምትል አንዴ ጠቅ እናረጋታለን ማለት ነው ፔመንት የምትላለን አንዴ ጠቅ ስናረግ ፔመንት ኢንፎ የምትላለች እዚህ አከባቢ ፔመንት ኢንፎ የምትላለችና እሱችን ፔመንት እዚህ ጋር ፔመንት ኢንፎ የምትላለች ሷን አንዴ ጠቅ እናረጋለን ማለት ነው ልክ ሷን ጠቅ እንዳደረግን ደግሞ እንደዚህ አይነት ፎርሞች ይመጡልናል ሎድ ያደረገልኝ ነው ይመጣልናል ማለት ነው ልክ ይሄ ቦታ ምከፈትልን 10 ዶላር ከሞላን በኋላ 10 ዶላር ካልሞላን ይሄ ቦታ ላይ ከፈትልን ይችላል እና 10 ዶላር እንሞላን ይሄን ፎርም እንድንሞላ እነግረን ይሄ ቦታ ይከፈትልናል ማለት ነው አድ ፔመንት ሜቶድ ምትል ቦታ ተከፈተልናለች እንግዲህ አሁን እዚች በሰማይ የተጻፈች ወይ ደግሞ አድ ፔመንት ሜቶድ ምትሏን ቦታ ነክተን ነው ኢንፎርም መሙላት የምንችለው ማለት ነው እና እሷን አንድ ክሊክ እናረጋታለን ልክ እሷን ክሊክ እንዳደረግን አሁን አማራጭ ይመጣልናል ከሚመጣልን አማራጭ መካከል አሁን እንግዲህ እዚች ጋር በጣም ቀላል የሆነ ነገር ነው ትራንስፈር ዲቴል ይላል በሁለተኛ ላይ ያለው ደግሞ አድ ኒው ቼክ ዲቴልስ ላይ እና ለኛ አሁን የሚመቸው የመጀመሪያው ነው ማለት ነው ምክንያቱም በቼክ መቀበል ስለማንችል ማለት ነው ኢትዮጵያ ውስጥ ስለሆንኩኝ ዴታ መሙላት አለብኝ መምረጥ አለብኝ የመጀመሪያ ነው ልክሱን እንደመረጥኩኝ እንግዲህ የሚመጣልኝ ለዚህ አነት መጥቶልኛል ማለት ነው እናንተም እንደዚህ ስለሚመጣላችሁ አንተም እንደዚህ ያደረጋችሁ መሙላት ትችላላችሁ እንግዲህ የመጀመሪያ አንድ የስንት ቦታ አንድ ወደ 5 ቦታ የምትሞሉበት ዳሽ ቦታ ይመጣላችኋል ማለት ነው መጀመሪያ ሁለተኛ ላይ የባንክ ማለት የአካውንት ባለቤት ይቀጫዋል እዚ ደግሞ እንግዲህ ስዊፍት ኮድ እና አካውንት ነምበር እዚ ወደ ድጋሚ ራሱን እንድትጽፉ እኔ አስቀም እየጠይቃችኋል ማለት ነው ስለዚህ አሁን እናንተ ኢምቦታ
ሳትሳሳቱ ትክክለኛ አካውንታችሁን መጻፍ ይኖርባችኋል ማለት ነው። የባንካችሁን ስም አካውንት የትኛው ባንክ ሊሆን ይችላል? አቢሲኒያ ባንክ፣ ኢትዮጵያ ንግድ ባንክ፣ እንዲሁ አዋሽ ባንክ አለ፣ ዳሽን ባንክ፣ እናት ባንክ፣ ሁሉም ባንክ የምትፈልጉ የሚመቻችሁ ባንክ ከፍታችሁ እዚህ ላይ አታች ማድረግ ትችላላችሁ ማለት ነው። እና አሁን እኔ ይህንን ፎርም አሳያችኋለሁ ማለት ነው። እና የመጀመሪያው ኦፕሽናል ነው። ኦፕሽናል ካለ እንደዚህ ኦፕሽናል የምትል ጽሁፍ ካለች ምንም መጨናነቅ አያስፈልግም። ቀጥታ ምን ማድረግ ነው? ማለፍ ነው። ምክንያቱም ኦፕሽናል ካለ በአማራጭ ነው። በቃ መቶም ትችላላችሁ፣ መሙላትም ትችላላችሁ። እሱን መዝላል ትችላላችሁ ማለት ነው። እሱን መዝላል ነው። እዛ በመቀጠል ደግሞ ምንድን ነው ስማችሁን እዚ ጋ ትጽፋላችሁ ማለት ነው። እዚ ጋ የእናንተ ስም እስከ ከን ሀያት እስከ ሀያት ድረስ ጻፉ። እዚ ጋ ባንክ ኔም የሚለውን ባንክ አካውንት የከፈታችሁበት ባንክ እዚ ጋ ትጽፋላችሁ። ስዊፍት ኮድ እዚ ጋ ትጽፋላችሁ። አካውንት ነምበር እዚ ጋ ሪታይፕ አካውንት ነበር ራሱን ትደግሙታላችሁ ማለት ነው። ኮንፈርም አድርግ ነው የሚለው እሱን ራሱ ትደግማላችሁ። ስለዚህ በጣም ቀላል የሆነ ነው። ስዊፍት ኮድ ደግሞ እንዴት እንደምታገኙ እነግራችኋለሁ መጨረሻ ላይ የሚያሳያችሁ ይሆናል። እንዲሁ ደግሞ ዲስክሪፕሽን ስል አስቀምጫለሁ፣ ዲስክሪፕሽን ላይ ታገኙታላችሁ ማለት ነው። ክሊክ ጠቅ አድርጋችሁ መግባት ትችላላችሁ። እና ይህን ይመስላል። አሁን ቀጥታ ወደ ፎርም መሙያ እንሂድ። እንደዚህ ትሞላላችሁ ማለት ነው። እንግዲህ ይህንን መጀመሪያ እንደነገርኳችሁ እዚች ጋር ስማችሁን እስከ ከናያት እዚ ጋር ትጽፋላችሁ። ባንክ አካውንት ባንክ ኔም እዚ ጋር ትጽፋላችሁ። እዚህ ደግሞ እዚህ አካባቢ ደግሞ ምንድነው አካውንት ትጽፋላችሁ። እዚህ ደግሞ ሪታይፕ ራሱን ትደግሙታላችሁ ማለት ነው። አሁን ወደ ዋናው ነገር ስዊፍት ኮዱን እንዴት እናገኛለን ወደምለው እንገባለን ማለት ነው። እሱ ነው የምናገኘው። አሁን ተከታተሉኝ፣ በቀላል ዘዴ ነው የምናገኘው። እሱ ነው እንግዲህ ስዊፍት ኮድ እንዴት እንደምታገኙ እንግዲህ ከዚህ ጎግል ላይ ትገቡና የትኛውን ባንክ ሊሆን ይችላል እናንተ የራሳችሁን ቡክ የከፈታችሁበትን የባንክ ስም ትጽፉና የባንኩን ስዊፍት ኮድ ማግኘት ትችላላችሁ ማለት ነው። ለምሳሌ እኔ አሁን የአቢሲኒያ ነው እና እየሞላ ያለሁት አቢሲኒያ ስለሆነ አቢሲኒያ እንግዲህ እናንተ ነግራችኋለሁ። የኢትዮጵያ ንግድ ባንክ ሊሆን ይችላል። የኢትዮጵያ ንግድ ባንክ ኦፍ ኮመርሻል ባንክ ኦፍ ስዊፍት ኮድ ማለት ትችላላችሁ። ባንክ ኦፍ ኦሮሚያ ስዊፍት ኮድ፣ በቃ የምትፈልጉን መጻፍ ትችላላችሁ። እኔ ለምሳሌ ስዊፍት ኮድ ኮድ ኦፍ ይመጣላችኋል እሱ ራሱ ማለት ነው። ያው እንደዚህ ስታደርጉ መቶልኛል ማለት ነው። አቢሲኒያ ባንክ መቶልኛል እኔ። ስለዚህ እሱ ላይ ክሊክ ማድረግ ነው ማለት ነው። ስዊፍት ኮድ ኦፍ አቢሲኒያ ባንክ ብዬ ልክ እንዳደረግኩኝ እንደዚህ ይመጣልኛል ማለት ነው። ስለዚህ እዚች ጋር ራሱ ያስቀመጠን ቦታ ክሊክ ታደረጉታላችሁ ሰማዩ ማለት ነው። ልክ እንደዚህ ክሊክ እንዳደረጋችሁ ያን እዚ ጋር አለ ከስር ማለት ነው። ይኸው በድጋሚ ላሳያችሁ በደንብ እንዲገባችሁ ማለት ነው። ባንክ ኦፍ አቢሲኒያስ ስዊፍት ኮድ ይላል እና የአቢሲኒያ ስዊፍት ኮድ ይሄ ነው ማለት ነው። ከዚያ አቢሲያታ ይላል እና እሱን አንዴት ጫኑተው እና ይህንን ምን ታረጉታላችሁ? ኮፒ ታረጉታላችሁ። እዚህ ኮፒ አድርጋችሁ እችን ብቻ አቢሳታ የምትለውን ብቻ አቢሳታ የምትለውን ብቻ አንዴ ኮፒ ታረጉት እና እዛ ጋ የቅድሙ ቦታ ሄዳችሁ ፎርም ትሞላላችሁ ማለት ነው። ለምሳሌ አሁን ሌላን ለማሳየት ለእናንተ ለማሳየት ለምሳሌ አዋሽ ባንክ ወይ ዳሽን ሊሆን ይችላል። አዋሽ እስቲ አዋሽ ባንክ አዋሽ ባንክ ስዊፍት ኮድ ኦፍ አዋሽ ባንክ። በቃ ለምሳሌ ይህንንም እንዴት እንደምታገኙ ላሳያችሁ።
راسو يمطالاچو عليه اندزي سيمطالاچو انانته مثاله سو مندنو يا واشاون يا زيكا كتاچ تقمطولاچو على مالا نو هي اند كليك ارغاچو اويناتا اويناتا نو مالا نو اويناتا نو ميلو مالا نو يمالت تشي نصوف سنت ديجيت اند 8 ديجيت علاچو 8 ديجيت علاچو نو نا تشي 8 ديجيتوان كوبي تارغو نا مثاله سو لاي كليك بتارغو ይመጣላችሁን ከታች አለ ማለት ነው። እቺን ኮፒ አርግታችሁ መግባት ነው ማለት ነው። ያው ኮፒ ለራሱ አስቀምጣልና አዊኔታ ኤክስኤስ እና እቺን ኮፒ አርግታችሁ ወደ ምን መግባት ነው ቀጥታ ወደዛ መውሰድ ነው ማለት ነው። የቅድሙ ፎርም ቦታ ሄዳችሁ መሙላት ነው የምትጠበቅባችሁ ማለት ነው። ልክ እንደዚህ ተሞላላችሁ ማለት ነው። እዚች ጋር አምጣታችሁ ፔስት ስታደርጉ ራሱ አስቀምጠን ይወስድላችኋል። ይሄን መስላል እና እንደዚህ ያደረጋችሁ መሙላት ትችላላችሁ ማለት ነው። በጣም ቀላል ነው። ዝቅ ብላችሁ ደግሞ እዚች ጋር ያው እቺ ምልክት ያው ራይት ማረጋችሁ እንዳትረሱ ማለት ነው። ስታስ ፕራይመሪ ፔመንት ሜቶድ ምትሏን እሷን ራይት ልክ እንደዚህ መሆናን ቼክ አድርጉ ማለት ነው። ከዛ በኋላ ተመጡና ከታች ያው በሰማይ የተጻፈ ያለ ሰውን መታችሁ እዚች ጋር ክሊክ ማድረግ ወይ ደግሞ ሴፍ ማድረግ ነው። እንዲህ ያደረጋችሁ መሙላት ትችላላችሁ። ምናልባት ያስቸገራችሁ ነገር ካለ ግር ያላችሁ ነገር ካለ መጠየቅ ትችላላችሁ ማለት ነው። ያው እዚህ ጋር ልክ መሙላቱ አሁን የሚታወቀው ዘከባቢ ማለት ነው። የመጨረሻ አካውንት ነምበራችሁን እዚህ ጋር ያስቀምጣል። ስለዚህ መሙላቱን በዚህ ነው የምታቆ ማለት ነው። ዛሬ ቪዲዮን ይሄን ይመስላል። ቪዲዮን ላይክ ማድረጋችሁን እንዳትረሱ። በሌላ ጊዜ በሌላ ቪዲዮ እስከምናገኝ ድረስ ሰላም ያገናኘን። ሰላም ሁኑልኝ። ቴንክ ዩ።